የታላቁ የኢትዮጵያ ህዳሴ ግድብ መሰረት ከተጣለ 12ተኛ ዓመቱን ሊደፍን ነው በህዝብ ተሳትፎ የተገነባ የሚገኘው የህዳሴ ግድቡ የፊታችን መጋቢት 24ትም 12ተኛ ዓመቱን ይይዛል የግድቡ ግንባታ መሰረት ድንጋይ የተጣለበትን 12ተኛ ዓመት አመስመልክቶ ስለታሰቡ መርሃ ግብሮች ና በቀጣይም የንቅናቄ ስራዎችን እንደሚካሄዱ ማስታውቋል የፊታችን ቅዳሜ በአሶሳ ከተማ ላይ የቦንድ ሳምንት እንደሚዘጋጅ በመግለጫውም ተጠቅሷል ግንባታው 9 በመቶ መጣናቀቁ የተገለጸ ሲሆን ቀሪውን የግንባታ ስራ ለማጠናቀቅም ለሚያስፈልገው ሀምሳ ቢሊዮን ብር ይህ የቦንድ ሳምንት የገቢ ማሰባሰብ ጅመሮ ይሆናልም ተብሏል የዛሬው ደግሞ ቤንሻንጉል ጉምዝ ላይ ቅዳሜ በ አስራ ስድስት በአገር አቀፍ ደረጃ ቤንሻንጉል ላይ የሚከፈተው የቦንድ ሳምንት ፕሮግራም ወደ መቶ ሚሊዮን ብር ለመሰብሰብ እቅድ ተይዞ ነው እየተሰራ ያለው ይሄ እንግዲህ በመላው ኢትዮጵያ ነው በሁሉም ክልሎች ነው ተግባራዊ ሆነው። ስለዚህ ይሄ ክልሉ ይሄንን ወስዶ በሀገር አቀፍ የተደረገውን ዛሬ የተደረገውን ፕሬስ ሪሊዝ በየክልሉም ያረጋል እቅዱን ወስዶ ቀደም ሲል ብዙ ተሰርቶበታል እቅዱን ወደ ታች አውርዶ በማህበረሰብ ሬዲዮ በተለያዩ ቋንቋዎች እያስተዋወቀ ድጋፉን በደንብ አጠናክሮ የሚቀጥልበት ሁኔታ ነው ያለው የዳሴ ግድቡ ግንባታ እስኪሳካ በሀገር ውስጥም በውጭም ያሉ ኢትዮጵያውያን ትውልድ ኢትዮጵያውያን በገንዘብ በሀሳቡ ና በተለያዩ መንገዶች ከፍተኛ ጥረት ማድረጋቸውም ተገልጿል እስካሁንም ለግድቡ ግንባታ አስራ ሰባት ቢሊዮን ብር ከህዝብ እንደተሰበሰበም ተነግሯል ምናልባት ከፋይናንስ ድጋፍ አኳያ እንደ አጠቃላይ በስካሁኑ ጉዟችን አስራ ሰባት ነጥብ ሰባት ቢሊዮን ብር ማሰባሰቡ ተችሏል ይሄ ትልቅ ትልቅ ነው ከቁጥር ባሻገር ነው በተለይ ከቦንድ ተሳትፎ አኳያ የቁጠባ ባህል እንዲያድግ አንዱ ትልቅ ሚና ሲጫወት የነበረ የታላቅ ውዳሴ ግድብ ነው የታላቅ ውዳሴ ግድብ ቦንድ አሁንም ቢሆን በተለያየ መልኩ ተሳትፎ እየተደረገበትን ያለው እንደ አገር ሁሉም ክልሎች ከተማ አስተዳደሮች የታላቅ ውዳሴ ግድብ ማስጠሪያ ጽፈት ቤቶች ሚናቸውን እንዲወጡ ከዚህ በፊትም ሲያደርጉት የነበሩትን ህዝብን የማስተባበር ባለሀብቱንም ሁሉ የህብረተሰብ ክፍል በማስተባበር የቦንድ ተሳትፎን የማሳደግ የቁጠባ ባህላችንን የማሳደግ ስራ እንዲያከናውኑ እንግዲህ በዚህ አጋጣሚ በኢትዮጵያ ህዝብ ስም በጽፈት ቤቱ ስም ጥሬን አቀርባለሁ እስካሁን ለግድቡ ግንባታ በቢሊዮኖች የሚቆጠሩ ብሮች ወጪ የተደረገበት ሲሆን የግድቡን ግንባታ በቀጣይ ሁለት አመታት ለማጠናቀቅም የተለያዩ ስራዎች እንደሚሰሩም ተገልጿል መላው የሀገራችን ህዝቦች መላው ኢትዮጵያዊ በእድሜም በፆታም በፖለቲካ ልዩነት በምንም አይነት ልዩነት ሳይገድበው ለታላቁ የኢትዮጵያ እዳሴ ግድብ ላለፉት 12 ዓመታት በገንዘብ በጉልበት በእውቀት ድጋፍ በማድረግ ግድባችንን ከፍተኛ የግንባታ ደረጃ ላይ ደርሰናል በዚህ ባለፉት 7 ወር ብቻ 87 ሚሊዮን ብር በላይ ተሰብስቧል ወደ 46 ሚሊዮን ህዝብ በሞባይሉ ሁሉ ጊዜ የዳሴ ግድብ መልእክት እየደረሰ ይገኛል ይሄ ሁሉ እንግዲህ ጽፈት ቤታችን አጠቃላይ መላው ኢትዮጵያዊ አጠቃላይ የመንግስትና የግል ተቋማት ሁሉ ከጎናችን በመሆናቸው አደረጃጀቶች ሁሉ ከጎናችን በመሆናቸው ውጤታማ ስራ እየሰራን አገራችንን ከፍ እያደረግን እንገኛለን የታላቁ ዳሴ ግድብ ግንባታ በርካታ መሰናክሎችን በማለፍ ወደ ማጠናቀቅ የምራፍ የተሸጋገረበት ደረጃ እንደሚገኝም ተነግሯል በቀጣይም ግንባታውን ለማጠናቀቅ የሁሉም ተሳትፎ ተጠናክሮ እንዲቀጥል ተጠይቋል